ባልደራስ ለእውነተኛ ፓርቲ የምርጫ ማኒፌስቶውን የማስተዋወቅ መርሃ ግብር አካሂዷል። ባልደራስ ለእውነተኛ ፓርቲ የመጪው ምርጫ የሚያሸንፍ ከሆነ ማሻሻያ የሚያደርግላቸውን የፖሊሲ አቅጣጫዎች በማኒፌስቶ ይፋ አድርጓል። በአዲስ አበባ የሚወዳደረው ባልደራስ ለእውነተኛ ዲሞክራሲ ፓርቲ የህግ የበላይነት እንዲረጋገጥ እንደሚሰራም ገልጿል። ፓርቲው ምርጫውን ካሸነፈ በፖለቲካው ማህበራዊና ምጣኔ ሀብታዊ ዘርፎች የተለያዩ በፖሊሲ ማሻሻያዎችንም እንደሚያደርግ ነው ያስታወቀው። ዘገባው የሪፖርተራችን ሩት ወርቁ ነው።